ተናይስተልን ተመልካቾቻችን የናሁ ቴሌቪዥን ነው። ከሀገር ውስጥና ከውጭ ያገኘናቸው መረጃዎች ይዘናል። አብራችሁን ቆዩ። ጠቅላይ ሚኒስትር አብይ አህመድ በጣሊያን የጀመሩትን ይፋዊ ስራ ጉብኝት አጠናቀው ወደ አዲስ አበባ ተመልሰዋል። ጠቅላይ ሚኒስትሩ በስዊዘርላንድና በቤልጅየምም ቆይታ አድርጓል። ጠቅላይ ሚኒስትሩ የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማማትን በጽፈት ቤታቸው ተቀብለው በመጪው የአፍሪካ ህብረት መሪዎች ጉባኤ ዙሪያ አነጋግሯቸዋል። ስደተኞች ከስደት ተመላሾችንና ተፈናቃዮችን ለማስቆም ዘላቂ መፍትሄን ፈልግ በሚል መሪ ቃል 32ኛው የአፍሪካ ህብረት የመሪዎች መደበኛ ጉባኤ ይካሄዳል። ጉባኤው ከተለመደው መንገድ ለየት ባለ መልኩ ሊከናወን የሚችልባቸው መንገዶችንም አንስተዋል። በጠቅላይ ሚኒስትር ጽፈት ቤት በተካሄደው በዚህ ውይይት ጠቅላይ ሚኒስትሩና ሊቀመንበሩ የአፍሪካ ህብረት የመሪዎች ጉባኤ አጀንዳና ውሳኔዎች የአፍሪካውያንን ህይወት ትርጉም ባለው መልኩ የሚለውጡ እንዲሆኑ በውይይታቸው ወቅት ከስምምነት ደርሰዋል። ጠቅላይ ሚኒስትር ጽፈት ቤት ባወጣው መግለጫም ኢትዮጵያ ከየካቲት 3 እስከ 4 የሚካሄደውን ጉባኤ በስኬት ለማስተናገድ ዝግጁ ናት። ጠቅላይ ሚኒስትር አብይ አህመድና ሊቀመንበር ሙሳ ፋኪ ማማት በዲሞክራሲያዊ ኮንጎ ሪፐብሊክ ወቅታዊ ሁኔታ ላይም ተወያይተዋል። የአውሮፓ ህብረት ኢትዮጵያ ለምታከናውናቸው የስራ ድል ፈጠራ ለኃይል ማመንጫ ለአግሮ ኢንዱስትሪና ፓርክ ልማት የ130 ሚሊዮን ዩሮ ድጋፍ አደረገ። በቤልጅየም ቆይታቸው ጠቅላይ ሚኒስትር ዶክተር አብይ አህመድ በብራስልስ ከአውሮፓ ህብረት ከፍተኛ ኃላፊዎች ጋር ተገናኝቷል። የህብረቱ ምክር ቤት ፕሬዝዳንት ዶናልድ ቱስክ ጋር የተገናኙት ጠቅላይ ሚኒስትሩ ኢትዮጵያና የህብረቱን ግንኙነት ማጠናከርን ጨምሮ በአፍሪካ ሰላምና ጸጥታ ማምጣት በሚቻልበት ሁኔታ ላይ መክረዋል። ጠቅላይ ሚኒስትሩ ከአውሮፓ ህብረት ኮሚሽን ፕሬዝዳንት ጆን ክላውድ ጆንከር ጋር በነበራቸው ቆይታ ከህብረቱ ጋር የጋራ ጥቅም ለማረጋገጥና የጠነከረ ግንኙነት መፍጠር በሚቻልበት ሁኔታ ላይ መክረዋል። ጠቅላይ ሚኒስትሩ ወደ ስልጣን ከመጡ በኋላ ኢትዮጵያ ላይ የመጣውን ለውጥ በማድነቅ ይህንን አጠናክሮ ለመቀጠል በሚያስችሉ ሁኔታዎች ላይ ድጋፍ እንደሚያደርጉ ነው የህብረቱ ፕሬዝዳንት የገለጹት። በመሆኑም ወጣቱን በስራ ፈጠራና ኢንቨስትመንት ላይ ማሳተፍ የሚያስችል የ130 ሚሊዮን ዩሮ ድጋፍ ስምምነት ተፈራርመዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ የአውሮፓ ህብረት ኮሚሽን ምክትል ፕሬዝዳንትና የአውሮፓ ህብረት የውጭ ጉዳይና ደህንነት ፖሊሲ ከፍተኛ ተወካይ ፌዴሪካ ሞጌርኒ ጋርም መወያየታቸውን ከተለያዩ የመረጃ ምንጮች ያገኘናቸው ዘገባዎች ያመለክታሉ። የኢትዮጵያ ንግድ ባንክ በበጀት ዓመቱ አጋማሽ 9.4 ቢሊዮን ብር ትርፍ እንዳገኘ አስታወቀ። ከዚህ በተጨማሪ ባንኩ ባለፉት 6 ወራት በመላው ኢትዮጵያ 59 ቅርንጫፎችን ከፍቷል። መዲና ሁሰይድ። የኢትዮጵያ ንግድ ባንክ በ2011 ዓ.ም ምረት የግማሽ ዓመት የሥራ አፈጻጸም ሪፖርት አቀርቧል። በሪፖርቱ እንደተገለጸው ከሆነ ባንኩ በ6 ወራት እቅድ አፈጻጸሙ ከውጭ ንግድና ሐዋላ 3 ቢሊዮን ዶላር ሰብስቧል። የባንኩ ዋና ሥራ አስፈጻሚ አቶ ባጫጊና በዓመቱ አጋማሽ 40.7 ቢሊዮን ብር ብድር በመስጠት 3 ቢሊዮን ዶላር የውጭ ምንዛሬ ክፍያ በመፈጸም የተያዘውን እቅድ ማሳካት እንደተቻለ ተናግሯል። ይሁንና ኃላፊው እንደገለጹት ከሆነ እቅዱን ማሳካት ቢቻልም የውጭ ምንዛሬ እጥረት ታይቷል። ጥሩ ወይም እጅግ በጣም ጥሩ አፈጻጸም ያሳየም ቢሆንም ውጣውረዶች ችግሮች የሉም ማለት አይደለም። አንደኛውና ዋናው ችግር የውጭ ምንዛሪ አቅርቦት በተፈለገው መጠን ለደንበኞቻችን ማቅረብ ላይ ችግር ነበረብን። ነገር ግን እኛ በእቅዳችን መሰረት ለማሰባሰብ ያቀድነውን በተሻለ ሁኔታ ያሰባሰብንበት ሁኔታ ነው ያለው። ከዚህ ቀደም ለዋና ዋና ፕሮጀክቶች የተሰጡ ብድሮች በተቀመጠላቸው የጊዜ ገደብ ባለመሰብሰባቸው ምክንያት በአመቱ አጋማሽ የባንኩ የብድር አሰባሰብ 70.5% ብቻ መሆኑን ዋና ስራ አስፈጻሚው ተናግሯል። የባንኩ አጠቃላይ ቋሚ ሰራተኞች ከ33500 በላይ መድረሱም በዚሁ ጊዜ ተወስቷል።
ከገቡበት የጎዳና ህይወት እንዲወጡ መንግስት ህብረተሰቡ ሆነ የሚመለከታቸው አካላት የሚያደርጉላቸው ገዛ ባለመኖሩ የተራዘመ የጎዳና ህይወት ለመምራት መገደዳቸውን የጎዳና ተዳዳሪዎች ይገልጻሉ። የሴቶች ህፃናትና ወጣቶች ሚኒስቴር መስሪያ ቤት በበኩሉ በቅርቡ የጎዳና ተዳዳሪዎችን በተመለከተ የማሻሻያ እቅድ እንዳለው አሳውቋል። ኢየሩሳሌም ሀረገወይን የጎዳና ህይወትን ቃኝታለች። ዩኒሴፍ ባወጣው ጥናት መሰረት በኢትዮጵያ 600 ሺህ የሚሆኑ ህጻናት ኑሯቸውን ጎዳና ላይ ቀልሰዋል። ከነዚህም ህጻናት መካከል ከ100 ሺህ በላይ የሚሆኑት በኢትዮጵያ መዲና አዲስ አበባ ጎዳናዎች ላይ ይገኛሉ። እንደሚታወቀው በመዲናችን አዲስ አበባ በርካታ ስፍራዎች በተለይም ደግሞ አስፋልት ላይ በፕላስቲክ ቃ በተለምዶ ሃይላንድ ፕላስቲክ ውስጥ ማስትሽ በመጨመር ህጻናቱ እየሳቡ ማየት የተለመደ በመሆኑ አግራሞትን አይስብም። በለጋህር ጎዳና ላይ ኑራቸውን የመሰረቱ ታዳጊ ህፃናትም የኑራቸውን ሁኔታ እንዲህ ነግረውናል። እኛን ልጅ አለ ልጅም እዚህ ጎዳና ህይወት ላይ ነው የምንኖረው። ምስቲል ሷም አብረን ጎዳና ህይወት ላይ የምንኖረው ማለት እናትም አባትም የለንም። ሆቴል ሄደን ባይላንድ አመተን እንጠጣለን፣ ቡልም እንደዛው እንበላለን፣ እንደዛ ነው የምንኖረው። እነዚህ በጎዳና ላይ የሚገኙ ታዳጊ ህፃናትም መንግስት እንኳን ትኩረት ሊሰጠን ይቅርና ቢደረግልን እኛ ከዚህ ህይወት ብንወጣ መልካም ነው ብለን ያቀረብነውን ሐሳብ ጆሮ ዳባ ልበስ ብሎታል ይሉናል። ፋይዳ ለኛ አልተሰጠንም። ቦታ እንተሰነጠላላችሁ ተብለን ሂደን እዛ 3 ወር 6 ወር እየኖርን ከዛ በኋላ ስንወጣ 200 ብር ይሰጠናል። አሁን አቅም ያው ለአቅም አዳም የደረሰ ሰው ደግሞ ማለት እንዲደራጅ ተደራጅቶ የሆነ ነገር የራሱን ነገር የለም። እኛ እዚች ጋር ማለት ልብሳችን ይቆሽሽ እንጂ ውስጣችን ንጹህ ነው። አደራጅቶን እንደዛ ብዙ ቀን ብሏል። ምንም ፋይዳ ቢስ እኮ የለም። እነሱ አሁን እዚህ ምግብ አምጥቶ ሰጣለሁ ብሎ ትሄዳሉ። እዚች 01 ላይ ቀበሌ አለች። በአመታል ጊዜ ይጠረናል። ከዛ ያሰባስባሉ። እንደዛ ወረዳ ይወዛሉ። 100 ብር ሰጥቶ ዝም ብሎ ይሸኛሉ። ብዙ ቀን እኛ ጠይቀናል እንደራጃለን ምናምን ብሎ ስንጠይቅም ምንም ፋይዳ ቢስ አላመጣንም። መንግስት በመቶ ቀናት እቅዱ ውስጥ በአራት የክልል ከተሞች የጎዳና ህፃናትን ባህሪና ህይወት በመቀየር ወደ ማህበረሰቡ እንዲቀላቀሉ የሚያስችል ማዕከል ሊያቋቁም እንዳሰበ ማወቅ ችለናል። ነገር ግን አሁን የነዚህ ህፃናት ጉዳይ በሚመለከት የመንግስት አካል እንዴት ያያየው ነው? በጉዳዩስ መንግስት ውጤታማ የሆነ ስራ ህፃናቱ ላይ ሰርቻለሁ ብሎ ያስባል ብለን ለጠየቅናቸው ጥያቄ የሴቶች ህፃናትና ወጣቶች ዳይሬክቶሬት ዳይሬክተር አቶ አድነው አበራ ተከታዩን መልስ ሰጥተውናል። ነው ልክ ናቸው። እነሱ ልጆች የሚናገሩት ነገር የችግሩ መንስኤው የሚሆን የችግሩን መጠን ምን ያህል እንደሆነ እኔም ከማወራው አንቺ ከምታወሪ በላይ እነሱ የሚያወሩት ነገር ነው ትክክለኛው ማለት ነው። የሆነ የተናገሩት ያለው ነገር ትክክል ነው። እኛም ይሄን እናም አምነን ነው አሁን አጭር ጊዜ ስልጠና ውይይት የሚባሉ ነገሮች ሳይሆን ወይም ጊዜያዊ ማዕከላዊ ማዕከላት ምገምትን ሳይሆን ዘላቂ የሆነ መፍትሄ ያስፈልጋል የሚል ድምዳሜ ስለደረሰ ነው። እነኚህ ዘላቂ መፍትሄን ለማበጀት ቅድም ያልኩት የታድሶ ማዕከላትን መገንባት እጅግ ወሳኝ ነገር ሆኖ ስላገኘ ነው እና ትክክል ናቸው ያሉት ነገር። በጎዳና ላይ ያሉ ህጻናትም እንደ አንድ ዜጋ እኛም የተሻለ ህይወት መኖር ስለምንፈልግ ሁሉም ባለድርሻ አካል ሆኖ ለችግራችን መፍትሄ ሊያበጅልን ይገባል ሲሉ ተናግረዋል። ከሐምሌ 28 እስከ 30 2010 ዓ.ም ተመረጠ በሶማሌ ክልል የዜጎች ሞትና የንብረት ውድመትን በተመለከተ የፌደራል ጠቅላይ አቃቤ ህግ ምርመራውን ማጠናቀቁን አስታወቀ። ጠቅላይ አቃቤ ህግ የወንጀል ተግባር ባለው በዚህ ድርጊት በ3 ቀናት ውስጥ የ58 ዜጎች ህይወት መጥፋቱን ገልጿል። የጅምላ መቃብሮች መገኘታቸውንም አቃቤ ህግ ይፋ አድርጓል። ተጨማሪ ኖረናል። አስናቀ ማርሸት። በሶማሌ ክልል ጅጅጋና ሌሎች ዞኖች የተፈጸመውን ወንጀል አስመልክቶ የፌደራል ጠቅላይ አቃቢ ከፌደራል ፖሊስ፣ ከክልሉ ፖሊስ፣ ከብሔራዊ መረጃና ደህንነት ቢሮ እንዲሁም ከሚመለከታቸው የጸጥታ አካላት ጋር በጋራ በመሆን ባለፉት 5 ወራት የምርመራ ስራ ሲያካሄድ ቆይቷል። በተገኘው የምርመራ ውጤት በርካታ የሰው ህይወት በአሰቃቂ ሁኔታ እንዲጠፋ መንግስታዊና መንግስታዊ ያልሆኑ ተቋማት ደግሞ ንብረታቸው መውደሙን የፌደራል ጠቅላይ አቃቤ ህግ የህዝብ ግንኙነት ኃላፊ አቶ ዝናቡ ተኖ ተናግረዋል። በኢትዮጵያ ሶማሌ ብሔራዊ ክልል በጅጅጋና በአካባቢ በተፈጠረው
ዋንኛው ጥጥ ብለን የለየነው ጉዳይ አንዱ በርካታ የሰውዮት ጠፍቷል በነበሩት ዝግጅቶች በርካታ የሰውዮት እንዲጠፋ ተደርጓል። ከዚህ በላይ አሰቃቂ የሆነ ግድያዎችን ጭምር የተፈጸሙበት ሁኔታ ነው ያለው። አሰቃቂ ግድያ ማለት ሁላችሁም እንደምታውቁት የሰው ልጅ የራስ ሆነ ክብርና ስብና አለው። የሰው ልጅ ክብርና ስብና በተጻረረ መልኩ አሰቃቂ ግድያዎች ሲፈጸሙ የነበረበት ሁኔታ አለ። የሰው ልጅ በማቃጠል የመግደል ከዛም ባሻገር አንገት ጭምር በመቁረጥ የሞት ተግባራቶችን በመፈጸም የሰው ልጅ ከነህይወቱ መቃብር ውስጥ እንዲወርድና እንዲቀበር የማድረግ ስራዎች ሁሉ ሲከናወን የነበረበት ሁኔታ ነው ያለው። ከዛም ባሻገር የሰው ልጅ መግደል ብቻም ሳይሆን በጅምላ ጭምር እንዲቀበሩ የማድረግ ተግባራቶች ሲፈጸሙ እንደነበረው ካገኘናቸው የምርመራ ውጤቶች ለማረጋገጥ ችለናል። ከዚህ በተጨማሪ የምርመራ ውጤት እንደሚያመለክተው ከሶማሌ ብሔር ተወላጅ ውጪ የሆኑት የአካባቢው ነዋሪዎች ከቤትና ንብረታቸው እንዲፈናቀሉም ተዳርገዋል። እንደ ጠቅላይ አቃቢ ሕግ መግለጫ ከሆነ በዚህ የወንጀል ድርጊት የቀድሞ የክልሉ ፕሬዝዳንትን ጨምሮ 46 ከፍተኛ ባለስልጣናት በወንጀሉ ተሳትፈዋል። ከነዚህም ውስጥ 6ቱ ተይዘው ጉዳያቸው በፍርድ ቤት እየታየ ነው። የተቀሩትን ደግሞ በቁጥጥር ስር ለማዋል እየተሰራ እንደሆነ ጠቅላይ አቃቢ ሕግ ገልጿል። በአጠቃላይ የምርመራ ውጤት እንደሚጠቁመው ከሆነ በክልሉ የተፈጸመው ድርጊት ሕገ መንግስታዊ ስርዓትን የማፍረስ ዓላማን ያነገበ ነው። የክልሉ መንግስት ቀድሞ የነበረው ክልሉ መንግስት ከፍተኛ አመራሮች ጭምር የተሳተፉበት ከመሆናቸው ጋር ተያይዞ ውስብስብ ከመሆኑም ጋር ተያይዞ የአምስት ወራት ያህል ጊዜ የወሰደ ምርመራ ስራ ስናደርግ ስናከናውን ቆይተናል። ይህንኑ ምርመራ ስራ ያጠናቀቅንበት ሁኔታ ስላለ ከዚህ ቀደም ለእናንተም ለሚዲያ አካላትም ጭምር ምርመራ ስራው እንዳጠናቀቅ ለሁሉም ህዝባችን ይፋ እናደርጋለን ብለን በገባነው ቃል መሰረት ዛሬ የደረስንበት የምርመራ ውጤትና ክስ የመመስረት ስራችንን ተከትለው ለእናንተ መረጃ ለመስጠት ጠርተናችኋል። በዚሁ መሰረት በክልሉ የተፈጸመው ወንጀል ብሔርን ማዕከል አድርጎ በተለይም ከሶማሌ ክልል ብሔር ተወላጅ ውጪ የሆኑትም ሌሎች የኢትዮጵያን ብሔር ብሔረሰቦችና ህዝቦች ሌሎች ዜጎችን ያገለለ እና የክልሉ መንግስት በተደራጀ መልኩ በእቅድ በተጠና መልኩ በፋይናንስ ድጋፍ በማድረግ እንደውም ለዚህ ወንጀል አስፈላጊ የሆኑትን ሰው ኃይል መልምሎ በማዘጋጀት እና በማሰልጠን ሰፊ ስራ ሲሰራ ቆይቷል። ሰው በዚህ ሂደት ላይ ተሳተፉት ቀደም እንዳልኩኝ የክልሉ ቀድሞ የነበረው የክልሉ መንግስት አመራሮች ከምንም በላይ ደግሞ የቀድሞ የክልሉ ፕሬዝዳንት አቶ አብዲ መሐመድ ዑመር ጨምሮ በዚህ ስራዎች ላይ የተሳተፉበት ሁኔታ ነው ያለው። ጠቅላይ አቃቢ ሕግ በቀጣይ በሰብአዊ መብት ጥሰትና በሙስና የተጠረጠሩ ከተለያዩ ክልሎች የሚገኙ ግለሰቦችን በቁጥጥር ስር ለማዋል ከክልል መንግስታት ጋር ውይይት እየተደረገ እንደሆነ በመግለጫው አመላክቷል። የቀድሞ የብሔራዊ መረጃና ደህንነት ቢሮ ኃላፊ የነበሩትን አቶ ጌታቸውን አሰፋ የእስር ትዕዛዝን በተመለከተ ከትግራይ ክልላዊ መንግስት ጋር ውይይት እየተደረገ እንደሆነ አቶ ዝናቡ ተናግረዋል። የጉዞ አድዋ የበጎ አድራጎት ማህበር አባላት አድዋ ለመድረስ ጉዟቸውን ቀጥለዋል። በወቅቱ የኢትዮጵያ ሰራዊት እንዲሰባሰብባት በተመረጠችው ወረ ኢሉ ከተማም ደማቅ አቀባበል ተደርጎላቸዋል። በወረ ኢሉ ከተማም ለአጼ ምኒልክና ለሰራዊታቸው ሐውልት ለማሰራት ከከተማው አስተዳደር ጋር በመሆን የመሰረት ድንጋይ አስቀምጧል። ስለሽብሩ ጥር 1 ቀን 2011 በአዲስ አበባ ከሚገኘው የአይን ባንክ የአይን ብሌናቸውን ለመለገስ ቃል በመግባት ጉዞ የጀመሩት የአድዋ የእግር ተጓዦች ወረ ኢሉ ከተማ ሲደርሱ ደማቅ አቀባበል ተደርጎላቸዋል። የ123ኛውን የአድዋ ድል በዓል ለማክበርና ለመዘከር ከአዲስ አበባና ከተለያዩ ሀገራችን ክፍል ተነስታችሁ በእግር ጉዞ በማድረግ የእናቶቻችንንና የአባቶቻችንን አንድነትና ጀግንነት ታሪክ ለማስታወስ ዛሬ ዳግማዊ ምኒልክ የክተት አዋጅ ወዳወጁባትና 120,000 ሰራዊት ወዳዘጋጁባት ወረ ኢሉ ከተማ እንኳን በሰላም መጣችሁ ለማለት እወዳለሁ።
ወረይሉ አጼ ምኒልክ የክተት አዋጅ ሲያወጁ አቅም ያለው ኢትዮጵያዊ ሁሉ ተሰባስቦ እንዲጠብቃቸው ያዘዙባት ቦታ ናት። ያንንም 120 ሺህ ኢትዮጵያዊ ወራሪውን የጣሊያን ጦር ለመፋለም ቆርጦ የከተመው ወረይሉ ነበር። ይህንን ለመዘከርና ለማስተዋወስ ያደዋ ተጓዦች ከወረይሉ ከተማ አስተዳደር ጋር በመሆን ለአጼ ምኒልክና ለሰራዊታቸው መታሰቢያ እንዲሆን ሐውልት እንዲቆም የመሰረት ድንጋይ አስቀምጠዋል። ሁላችንም ዛሬ ይህ የመሰረት ድንጋይ አስቀምጠናል። ይህ የመሰረት ድንጋይ ሲቀመጥ እኔ ወይም ጓደኞቼ ሚሊየምብር ኖሮ ልንገነባው አይደለም። ሁሉም ኢትዮጵያዊ ታሪኩ ስለሆነ የኔ ነው ብሎ ይገነባዋል ብለን እናንተ በኢትዮጵያ ስለተማመን ነው። የወረይሉ ከተማ አስተዳደር በበኩላቸው አድዋ የሚከፈተው የፓን አፍሪካ ዩኒቨርሲቲ ወረይሉ ላይ ቅርንጫፍ እንዲኖረው ጠይቀዋል። የአድዋ አንድን ለመዘከር የአድዋ ፓን አፍሪካን ዩኒቨርሲቲ እየተገነባ መሆኑ ይታወሳል። ወረይሉም ለአድዋ ድል መሰረት የተጣለባት ባለታሪክ ከተማ ስለሆነች ታሪኩን ለመዘከርና ከትውልድ ትውልድ ለማስተላለፍ ይቻል ዘንድ የአድዋ ፓን አፍሪካን ዩኒቨርሲቲ ቅርንጫፍ የሆነ ፋኩልቲ እንዲከፈትልን መንግስታችንን በታላቅ አክብሮት እጠይቃለሁ። ለተግባራዊነቱን ጥጣታ ክራር ይጠራቀርም። የአማራ ባህልና ቱሪዝም ለወረይሉ ሙዚየም ማሰሪያ እንዲሆን የ200 ሺህ ብር ድጋፍ አድርጓል። የአድዋ ተጓዦች ጉዟቸውን በመቀጠል ደሴ ገብተዋል። የደሴ ወጣቶችም ከከተማው 7 ኪሎ ሜትር በመውጣት አቀባበል እንዳደረጉላቸው የጉዞ አድዋ የበጎ አድራጎት ማህበር ያደረሰን የጽሑፍና የፊልም ዘገባ ያመለክታል። ከናሁ ቴሌቪዥን የሰዓቱን ዜናዎች በዚህ ፈጸምን። በያላችሁበት መልካም ጊዜ።